ጓደኛሞቹ ቀለማት። እሱ ትንሹ ሰማያዊ ነው። የሚኖረው ከእናት ሰማያዊና ከአባት ሰማያዊ ጋር ነው። ትንሹ ሰማያዊ ብዙ ጓደኞች አሉት። ከሁሉም በላይ የእሱ ምርጥ ጓደኛው ትንሿ ቢጫ ናት። ትንሿ ቢጫ ከመንገዱ ተሻግሮ ባለው ትኖራለች። አኩኩሉና ስምሽ ማነው መጫወት በጣም ደስ ይላቸዋል። ትምህርት ቤት በስራ ተቀምጠው ይማራሉ። ከትምህርት መልስ ግን በቃ ጊዜያቸውን የሚያጠፉት ሲሯሯጡና ሲጫወቱ። ከዕለታት በአንድ ቀን እናት ሰማያዊ ገበያ ለመሄድ ተነሳች። ከዚህ እንዳትወጣ ብላ ትንሹ ሰማያዊን አስጠነቀቀችው። እሱ ግን ጓደኛውን ትንሿ ቢጫን ሊፈልግ ከቤት ወጣ። መጫወቻ ስፍራቸው ጋር ሲሄድ የለችም። እዚህም እዛም ፈለጋት፣ የለችም። ጥቁር ሰፈርም ጋር ቀይ ሰፈርም ጋር አያት። እሷ ግን እዛም የለችም። ከብዙ ጊዜ በኋላ ጓደኛውን ትንሿ ቢጫን አያት። እሷም ስታየው በደስታ ፈነደቀች። በደስታ ተቃቀፉ። አረንጓዴ እስኪሆኑ ድረስ ተቃቀፉ። ተያይዘው ወደ መጫወቻ ስፍራ ሄዱ። በመሽሎክሎኪያ ውስጥ እየተሯሯጡ ተጫወቱ። ብርቱካናማን አገኙትና ሰላም አሉት። ጥቁሩን ተራራ አብረው ወጡ ወረዱ። እየደከማቸው ሲመጣ በየቤታቸው መሄድ ፈለጉ። እናት ሰማያዊና አባት ሰማያዊ ልጃቸውን ሲመለከቱት አይ አንተ የኛ ልጅ ትንሹ ሰማያዊ አይደለህም፣ አንተ አረንጓዴ ነህ አሉት። እናት ቢጫና አባት ቢጫ ልጃቸውን ሲመለከቱ አይ የኛ ልጅ ትንሿ ቢጫ አይደለሽም፣ አንቺ አረንጓዴ ነሽ አሏት። በዚህም ትንሹ ሰማያዊና ትንሿ ቢጫ በጣም አዘኑ። ሰማያዊና ቢጫ እንባዎችንም አለቀሱ። ሲያለቅሱ ደግሞ ሲያለቅሱ እንደ ቀድሞ ቀለማቸው ወደ ማንነታቸው ተመለሱ። በደስታ ተሞልተው ተያዩና አሁንስ ወላጆቻችን ያምኑናል ተባባሉ። እናት ሰማያዊና አባት ሰማያዊ ትንሹ ሰማያዊን ሲያዩ በደስታ አቅፈው ሳሙት። ቤታቸውም አስገቡት። ትንሿ ቢጫንም አቀፏት። እንዴ አረንጓዴ ይሁንን ነው አሉ ግራ በመጋባት። አሁን ምን እንደተፈጠረ አውቀዋል። ሁሉም አንድ ላይ በመሆን መንገዱን ተሻግረው ሄዱ። ሁሉም በሆነው ደስ ተሰኝተው ተቃቀፉ። ሁሉም የቀለማት ልጆች የራስ ሰዓት እስኪደርስ ድረስ እየተጫወቱ ነው። ኦሆ አሃ የኢትዮጵያ ልጆች ኦሆ